ደበላ ሆዴ ከሳሙናው ደበላ ሆዴ ናትስ ደበላ ሆዴ ሰብረበው ደበላ ሆዴ አቃጠለኝ እንዴት አደረጀው ደራራ ዳንቹኒ ማይ ቦክሰርስ አብዚር ማይ ቦክሰርስ ግልገል ዙሪዎች እዛ ጋር ተሰጥቷል እና እንድታያቸው አልፈለኩም ፎር ዘ ሞመንት የማስጎበኛችሁ ጊዜ ይመጣል እያንዳንዷን ነው ማሳያችሁ እንዴት ናችሁ አሁን የምነግራችሁን ነገር አታምኑ ማለት ለቪዲዮ ምናምን ይመስላችኋል እኛ ቤት ሰው ኖሮ አያውቅም ታውቃላችሁ ማለት እነማዘር ምናምን አንዳንዴ ነው እንትን የሚሉት እና ቁልፍ የለኝም በሩ ተቆልፏል ቁልፍ የለኝም የለኝም በቃ ይኸውላችሁ ቀላል ሳይገ የለም ቁልፍ ወቀለም ቁልፍ ኤግዚስት አላደረገ እና ምን ሊሆን መሰለህ እቤት ሉሉ ምንም ሰው እስኪመጣ ድረስ ማለት ድሮ ያንን ጨዋታ አዲስ ታስተውስታላችሁ ቤተሰቦቹ ቆላልፎበትም ይሄዱት ልጅ ማለት ተስፋው ላልቆረጠም እስከው እንደዚህ ዝም ብዬ እየፈለኩ ነው ማለት ከምስክልክል አርጌዋለሁ ቤቱ የምር ምንም በቃ የለም ይር ምንድነው የሚደረገው ደሞ ዋሌቴ ውስጥ ነበር ቁልፍ ነበርኝኩ ደሞ እኮ ቁልፍ ነበርኝ ነው ዋሌቴ ውስጥ አስቀምጪው የለም ዋሌቴ ናጣው ወይኔ ዋሌቴን ጥዩ እንደው ጉላላሉ ዋሌቴን ከጣልኩት በእናታችሁ መተውቄ እዛ ውስጥ ነው አረ በስመ አብ ዋሌቴ መጥፋት የለበት ጭራሽ ነው መጥፋት የሌለበት ዋሌቴ ፕሮፊት በጣም ደስ የሚለው ነገር ምን እንደሆነ ታውቃላችሁ ከኛ ቤት ወደ ታች ማንንም ማየት ትችላላችሁ ቤቴ ባርክ ዋሌቴ ይኸውላችሁ እስካሁን ስንፈልግ የነበረው ነገር እዚህ ነው ልቤሎም ይሄድ እንዴ ጥቁር ስለሆነ ነው ያላየሁት እንዴት ነው ያላየሁት እንዴ እንዴ ተፈጠረው ታኛው ይሁት ቡግሯን አዲስ ቡግር ሲሰለፍ እና የተፈጠረው ነገር ታኛው በስማ ረጅም ሰዓት ታኛውና አሁን ደሞ ወክላረግ ለውጣ ነው ደሞ ጣታለሁ የዴሊ ብሎግ ምን ሌላ ሰው ማሳየት አይደለም አይ እሺ ኦኬ እሺ ናው ዊ አር ባክ አት ዘ ሃውስ ባይ ዘ ዌይ ዚስ ኢዝ ማይ ሃውስ የቤቴን ውበት ካሜራውን በመጥረግ ላስተካክለው ነበር ለካስ እንደዚህ ነው ዛሬ ብዙ እንትናላችሁ ቀደም ቁልፍ ጠፍቶብኝ ነበር በሱ እንትን ብያለሁ ብዙ ቆይቻለሁ እሱስ
እየሰለቻችሁ ግን አይደለማ በየቀኑ እየጨቀጨቃችሁ እየሰለቻችሁ ከሆነ ሰሞኑን ላስተካክሉ አስቤያለሁ ሜቢ ዊክሊ ብሎግ ላረገው ወይ ደግሞ ኮንቴንት ልቀይር እያሰብኩ ነውና ባይዙ 1000 ሰብስክራይበር ገብቻለሁ እሱ ነው እንዳስብ ያረገኝ እና እስቲ እናስብበታለን እስከዛ ግን ዴይሊ ብሎግ ይቀጥላል አናቋርጥም ዴይሊ ብሎግ እና ወዳችኋለሁ ደህና ደህና